እንዳይ ማር ቋንቋው እንዳይ ማር ቋንቋው ተረስቶ ቋንቋው ታግዶ በአማርኛ ብቻ ነው የሚማር ያለ ትግርኛ ማስተምር መምህር ካለ ስጉምቲ እንወስዳለን የተባለ። በሌላ በኩል በምዕራብ ትግራይ ሲፈጸም የነበረውን ዲሞግራፊን በኃይል የመቀየር ስልት አሁንም በሶስት ወረዳዎች ማለትም ለዓላይ ጸለምቲ፣ ጸለምቲና ማይጸብሪ ተግባራዊ እያደረጉት እንደሚገኙ የመረጃ ምንጫችን ነግሮናል። እናንተ አማራ ነህ ብለህ መምረጥ አለብህ። አንፋሬኒ እብለህ ካልመረጥ ተሻግረህ ሂድ። ትግራይ የትግራይ ተወላጅ እዚህ ምርጫ አይሳተፍም። የወልቃይት ሁመራ ተፈናቅሎ የመጣ ተፈናቃዩም እዚህ ምርጫ አይሳተፍም። ከዚህም እዚህ የጠለምት ተወላጅ ነዋሪ ሆነውም ይህ ምርጫ የማይደግፈው ከሆነ ወጥቶ ይሄድ፣ ወደ ትግራይ ተሻግሮ ይሄድ። በመሆኑም የፌዴራል መንግስትና የዓለም ማህበረሰብ የፕሪቶሪያውን ስምምነት እንዲተገበርና ህዝቡን እንዲታደጉት ጥሪያቸውን አቅርበዋል። ይገርም ዛሬ ቀን 9/2016 ሶስተኛ ወር ስብሰባ ነበር። ህዝቡ በጣም ተጨናንቆ ነው የዋለ። ፌዴራል መንግስት ፈቅዶኛል፣ እኛ ምርጫ በራሳችን እኛ ምርጫ ዲፈረንደም ልናካሄድን፣ የትግራይ መንግስት የሚመጣ የለም፣ በማዶ ተሻግሮ የሚመጣ የለም፣ እኛ በራሳችን ወዳችሁ ጠላችሁ ትመርጣላችሁ እየተባለ ስለምሽራ ያለ ከአደጋ ላይ ስለ ያለን የሚመለከተው የፌዴራል መንግስትና ጊዜያዊ መንግስት ዓለም አቀፍ ህብረት አፍሪካ ሁሉ የሚመለከተው አካል ይህን አውቆ ሊደርስልን ጥራችን እያቀረብን ድምፅ ህዝባችን እንዲሰማልን እናቀርባለን ማለት ነው።